ያኮራኛል ሁሌም ያኮራኛል ድርሻ ያኮራኛል ታሪክ ስናሽ ወገና ባህለ ሁሌም ያኮራኛል የትም ብሄድ የትም ፍቅርሽ እንደትላ። እሺ፣ ስሜ አብርሃም አሸብር እባላለሁ። የቦሎ ቀበሌ እንስሳት ሀብት ባለሙያ ነን። እንግዲህ በቀበሌያችን የእንስሳት ሀብት የተሻለ ተሞክሮ ያለው አቶ መቶ አለቃ አሰፋ ልጅ አበበ ይባላሉ። እስካሁን ሲሰራ የቆያቸው ተሞክሮዎች ዩሪያ ሞለሰስ ብሎክ ሲያዘጋጅ ለሱ እየተጠቀመ ስላለው አሁን ለአርሶ አደሩ አይቶ እንዲተገብር ስለሚፈልግ አሁን ወደ እሱ ቤት እንሄድና በተግባር ነው ያለው። ሰላም ነው? እንዴት ነህ አብርሃም? ደህና ነህ? ልክ ነህ አብርሃም። ሰላም ነው? ደህና ነኝ መስገን። አንተ ሰላም ነህ? ደህና ነኝ። እሺ፣ መቶ አለቃ ዛሬ የመጣሁበት ምክንያት የእንስሳት መኖ ኬክ እስካሁን ስትሰራ የነበረ ተሞክሮ ስላለ እሱን ልታሳየን ፈቃደኛ ልትሆን ትችላለህ? አብርሃም ፈቃደኛ ነኝ። ያለኝን ተሞክሮ ለሌሎች ለማስተማር ፈቃደኛ ነኝ። መቶ አለቃ ፈቃደኛ ለመሆን አመሰግናለሁ። ስለዚህ በተግባር የምንሰራቸውን የተግባር ስራዎች አንድ ባንድ ማቴሪያሎችም ስላሉ እሱን እያየን ወደ ተግባር እንግባ። እሺ። ያኮራኛል ሁሌም ያኮራኛል ድርሻ ያኮራኛል ታሪክ ስናሽ። መቶ አለቃ ዛሬ እንግዲህ እንስሳት መኖ ኬክ ለማዘጋጀት ነው ምን የመጣሁት። የሚያስፈልጉ ቁሳቁሶችን ልትነግረኝ ትችላለህ? ሳፋው ጨው፣ ሲሚንቶና ውሃ መቀላቀያ ነው። ይሄኛው ሳፋ ደግሞ ዩሪያና ሞለሰስ መቀላቀያ ነው። ይሄ ምን አዩ፣ ይሄኛው እንጨት ደግሞ ገለባውንም ውሃውንም ሌላ የተመጣጠኑ ነገሮችን መቀላቀያ ነው። ይሄ ደግሞ ሞዴሉ ነው። ይሄ ወይም ደግሞ ገንዳው፣ ይሄ ፕላስቲኩ ወይም ደግሞ ወረቀቱ ስስ ፕላስቲኩ እዛ ውስጥ ይገባና እዛ ይዋሃድና እንዲወጣ ማድረጋችን ነው። ይሄ ሙቀጫው እንትን ዩሪያውን ማድቀቂያ ነው፣ እንዲሟሟልን ማለት ነው። እና በዚህ ወቅት እናደቃለን ማለት ነው። ይሄ ገለባ ነው። ይሄ ፋጉሎ ነው። ይሄ ሲሚንቶ ነው። ይሄ ደግሞ ውሃ ነው። ይሄ ሞለሰስ ነው። ይሄ ጨው ነው። ይሄ ዩሪያ ማዳበሪያ ነው። እያንዳንዱ ግብአቶችን አይተናል። እንዴት ነው የምናዘጋጀው? እሺ፣ አሁን እንግዲህ መጀመሪያ ይህንን ዩሪያውን አንድ ተኩል እንለካና ወደ ሙቀጫ ውስጥ እንጨምራለን። አሁን ይህንን እንወቅጣለን። እሺ መቶ አለቃ፣ ያው እንግዲህ የምናዘጋጀው የእንስሳት መኖ ኬክ ለስንት እንስሳቶች ነው የምታዘጋጁት? የኔ እንስሳቶች አሁን አራት ስለሆኑ ለእነኛ የማዘጋጀው የአምስት ኪሎውን ነው። አሁን የአምስት ኪሎ ግራሙን ዝግጅት ነው። ግን ከዛ በላይ አስርም አስራ አምስትም ማድረግና መዘጋጀት ይቻላል። ብሩኬ ዘነዘናውን አንጣ ለመውቀጫ። ማዳበሪያውን ያው አድቅቄ እዚህ አረንጓዴው ቃል ላይ አድርጌዋለሁ። አሁን የሚቀጥለው ስራዬ ሞለሰስ አንድ ተኩል ነው የሚደረገው። ይሄ ያው አንድ እና ተኩል ይሄ ያው እንግዲህ ትንሽ ቀረት ስላለው ነው አሁን የምጨምርበት አንድ ተኩል እንዲሆን ማለት ነው። በቃ አሁን እንግዲህ እያገዝከኝ ነው አንተም ማለት ነው። እሺ መቶ አለቃ፣ እንግዲህ ይህንን የእንስሳት መኖ ኬክ ለማዘጋጀት ዩሪያውን አድቀኸዋል በሙቀጫ። ታደቀከ በኋላ ደግሞ ሞለሰስ ጋር በሳፋ አድርገህ
አወደዋል ተተዋደ በኋላ ተቀጠለ ደግሞ ምንድነው የምንሰራው? ይሁን እንግዲህ አብርሃም ያንን በእንደዛ አይነት መልኩ ያይታል። አሁን ደግሞ ቀጠለን የምንሰራው የሩብሩ ጨው ይሄን እናደርጋለን። ይሄ ላይ ዘረግፋለን ማለት ነው። ቀጥሎን ደግሞ ይሄ ሲቢንቶ ነው የምታዩ። ይሄ ሲቢንቶ ግማሽ ኪሎ ግማሽ ኪሎ ሲቢንቶ እናደርጋለን። ይሄን ካደረግን በኋላ ውሃ አንድ ኩባያ ውሃ ይሄንን ለማዋሃድ ማለት ነው። ይሄንን አንድ ኩባያ ውሃ እናደርግና ይሄንን እንበጠብጣለን ማለት ነው። ቀና ቀና ወደኔ። አሁን ይሄ እንግዲህ አሁን ዘበና ወይም ደግሞ ቴክኖሎጂ ያመጣው የከብቶችን ሜኖ እንዴት መግቦ ከብቶችን እንዴት ከጉዳት ለማዳንና ከብቶቹ ደግሞ የበለጠ ጥሩ ገላ ጥሩ ሰውነት እንዲኖራቸው ለማድረግ ነው። እኔ ከብቶቼን እንደዚህ እያደረጉ እየመገቡ ለውጥ አምጥተዋል። ስለዚህ ማንኛውም አርሶ አደር ይህንን በመጠቀም ከብቶቹን ከድርቅና ወይም ደግሞ ከጉዳት ወይም ደግሞ ከመክሳት ወይም ፋጉሎ ብቻ ከመመገብ እና ወጪን እንትን ከማለት ባለው ማቴሪያል በመጠቀም አሻሽሎ መመገብ ይችላል ማለት ነው። አሁን ቀደም ብሎ በአባቶቻችን ጊዜ ማለትም በኋላ ቀር ባህል አሞለጨው ብቻ ነበረ ገንዳ ላይ ይደረግና ከብት እንዲልሰው የሚደረገው። ያም እንዲልሱት የሚደረገው ሌላው ሜኖ እንዲበሉ ወይም እንዲመገቡ ይደረገ ነው። አሁን ግን የተለያዩ ነገሮችን ማለትም እንደ ሞልሰስ፣ ጨው ራሱ፣ ሲቢንቶ እና ዩሪያን ማለትም ዩሪያን ፈይታ አማሙቶ ማለት ነው። እነኚህ ነገሮች በመደባለቅ የተሻለ ምግብ በመሆኑ ከብቶቻችን መመገብ ለወተት ላምም ሆነ ለድልብም ሆነ አንተን ደግሞ ከተለያየ ወጪዎች የበለጠ የሚያግዝ ሆኖ በመገኘት እኔ ከብቶችን በእንደዚህ አይነት መልኩ እየመገብኩ ያው አሁን እንደምታያቸው ከብቶቼ ለውጥ አምጥተዋል እና ሌላውም አርሶ አደር ይህን በመጠቀም ከብቶችን ከችግርም ሆነ ከድርቀት ማዳንና ማወፈር ወይም ደግሞ መጠቀም ይችላል ማለት ነው። አብርሃም አሁን ሞልሰሱና ዩሪያውን በመደባለቅበት ጊዜ ዩሪያው በጣም መድቀቅ አለበት፣ በጣም ድቅቅ ማድረግ አለበት። ምክንያቱም አንድም ፍሬ መቅረት የለበትም። ይሄ የቀረው ፍሬ ለከብት አደጋ ያደርሳል፣ ከብቶችንም ህይወታቸውን ሊያጠፋ ስለሚደርስ ዩሪያው በደንብ ተደርጎ መድቀቅና መዋሃድ አለበት። ይሄ እና ሲቢንቶ ውሃውና ጨው በምናዋሃድበት ሰዓት ሲቢንቶ መጓጎል የለበትም፣ አደጋነት አለው በከብቶች ላይ። ስለዚህ በደንብ ተደርጎ መዋሃድና አንድ ላይ መስማማት አለበት። አዎ ሲቢንቶን የተጠቀምነው ትልቁ ምክንያት ሞልሰሱንና ጨውን ወይም ደግሞ የምንሰራውን ኬክ የከብቶች ሜኖ ለማጣበቅ እንዲረዳው ነው። ምክንያቱም ያው ሲቢንቶ እንደምታውቁት ደረቅነት ስላለው የማጣበቅ ባህሪ ስላለው ለዛ ነው የሲቢንቶ አገር። እንግዲህ ይሄ አሁን ነው መጀመሪያ ዩሪያ ነበረ። ዩሪያውን ፈጨን። ዩሪያውን የፈጨነውን ውሃ ማነው የፈጨነው? ዩሪያ ከሞልሰስ ጋር ዋሃድን። ይሄ ተዋሃደ። ይሄኛው ደግሞ ሲቢንቶ፣ ጨውና ውሃን አንድ ላይ ዋሃደናል። አሁን እንግዲህ እነኚህን ሁለቱን ደግሞ አንድ ላይ እናደባልቅና እናዋሃዳለን። አሁን ሁለቱን አንድ ላይ ላገናኘው ነው። አዎ ይሄ ሞልሰሱ ወፈር ስለሚል ሙልጭ ተደርጎ መደባለቅ አለበት። አንተንም ወደ ስራ አስገባው። እሺ መስዎ፣ ያው እንግዲህ ሁለቱንም ውህድ አሳይተኛል። እኔ በጣም ነው በተግባር ያሳየኸኝ። ተዝቀጥለን ወዴት ነው ምን? አሁን ይሄ ተዋህዷል ሁለቱ። አሁን ደግሞ ፋጉሎን እንጨምራለን ማለት ነው። ፋጉሎን የምንጨምረው ግማሽ ኪሎ ነው። ግማሽ ኪሎ አሁን ይሄ ኩባያው ቀለል ስለማለ ፋጉሎ ስለሚቀል ነው። አዎ እንግዲህ ይህንን እናዋህዳለን። አሁን ይሄ ከተዋሃደ በኋላ አሁን እንግዲህ አንድ ኪሎ ከሩብ የሚሆን ገለባ እንጨምራለን። ማለትም ይሄ በዚህ በሳፋው አንዱ አንድ ኪሎ አይሆንም። አንድ ኪሎ ከሩብ እንዲሆን በዚህ በሳፋው ሶስት እናደርጋለን። እንግዲህ ይኸውልህ ይሄ ትንሽ ቀጠን ብሏል። አሁን ጨመር እናደርግበታለን ማለት ነው።
እንዴት መሰለ የሚበሉት ልክ እንደ እንኩሮን ብስብስ ወይም ደግሞ ገለባውን በተለያየ ነገር አሽተን ዱቄት አድርገን እንደምንሰጣቸውና እንደሚበሉት ነው ይሄ። ይች እንግዲህ አሁን ቅርጽ ማውጫ ገንዳ ነች። አሁን ይሄንን ያዋሃር ነውን ሜኑ ወይም ደግሞ ኬክ እዚሁ ስለመክተት መጀመሪያ ይሄን ፕላስቲኩን እንታለን ወደ ውስጥ። አው ለነገሩ ይሄ ቆርፈድ ያለ ነው ለስለስ ያለ ላስቲክ ግን ቢገኝ በጣም ይመረጣል። እሺ አሁን እንግዲህ ይሄንን ያዘጋጀነው እንትን እዚሁ እንጨምራለን። አው ይቺ እንግዲህ ገመዷ ይሄ ያዘጋጀነው ምን ወይም ነው ኬክ ቅርጽ ይዞ ሲወጣ በዚህ ነው ታስራ የምትወጣው ወደ ላይ። ምክንያቱም ለምን በዚህ ታሰረ ለምን በእንደዚህ ያደረጋችሁት ለሚለው በእና አንጠለጥልና ከውቱ በትንሽ በትንሹ እንዲልሳት ነው። አለበለዚያ አንድ አፍታ ይጨርሳታል ማለት ነው። አሁን የሚያዘጋጀነውን ሜኑ ወይም ኬክ እዚህ ሳጥን ውስጥ ከተናል። ሳጥን ውስጥ ከከተትን በኋላ እንዳይፈረከርክብንና እንዲጠብቅና ቅርጽ ይዞ ሲወጣ በዚህ መጫን አለብን። ይሄው ይሄው እንደምታዩ በዚህ እንጫናዋለን። ይሄ ምን ጫነው ለምን መሰላችሁ? እንዲጠብቅና ቅርጽ እንዲኖረው ነው። ምክንያቱም ያ የተዘጋጀው ምን ነው እንዳይፈረከርክ። እንግዲህ አብርሃም ይሄን ነገር አሁን በእንደዚህ አይነት መልኩ ያው ይሄ ኬክ የሚለውን የከብቶች ሜኑ ሰርተን ጨርሰናል። ይሄንን የምናወጣው እንግዲህ ከአምስት ቀን በኋላ ነው ከደረቀ። ከአምስት ቀን በኋላ ከደረቀ በኋላ የምናወጣው ካወጣን በኋላ ለከብቶቹ እየመጠንን ነው የምንሰጠው። ማን ማን ይሰጣል? የጋማ ሀብት አይበላም፣ እርጉዝ ላም አይበላም። ከስድስት ወር በታች ያሉ በጎቹ ሆነ ሌሎቹ መመገብ ጥጆቹ አይችሉም ማለት ነው፣ እና ሌላው መመገብ ይችላል ማለት ነው። ይሄ እንግዲህ አሁን እንከድነዋለን። ከአምስት ቀን በኋላ ይወጣል ማለት ነው። እሺ መቶ አለቃ፣ ዛሬ እንግዲህ ያደረክልኝን ትብብር በጣም ነው የማመሰግን በቀበሌና በእኔ ስም። እሺ እንግዲህ ዛሬ የሰራነው የእንስሳት መኖ ኬክ አዘገጃጀት ወይም ሚሩያ ቡለክ ያው በመቶ አለቃ ሰፋልኝ ግቢ ነው የምንገኘው። ዛሬ እሱ ያዘጋጀው 5 ኪሎ ግራም ዩሪያ ሞላሰስ ቡለክ ነው፣ ለአራት እንስሳቶች ነው ያዘጋጀው። ስለዚህ ማዘጋጀው ማን ነው ገንዳለው ራሱን የቻለ ከአምስት እስከ 20 ኪሎ ግራም የሚያዘጋጅ፣ እኛ ግን ያዘጋጀናት 5 ኪሎ ግራም ስለሆነ ይህንን ለማዘጋጀት የሚያስፈልጉ ግብዓቶች አሉ። መጀመሪያ ውሃውን ማነው ዩሪያውን በሙቀጫ መድቀቅ አለበት። በጣም ታልደቀቀ ጠጣር ነገር ታለው እንስሳቶችን ለአደጋ ስለሚያስከትል ማለት ነው። ታደቀቀነ በኋላ በጣም ተደቀቀ በኋላ ሲሚንቶ ጋር ማነው ሞላሰስ ጋር እናዋህድና ባንድ እናሸዋለን ማለት እናዋህደዋለን። እሱን ታዋህድነ በኋላ ወደ ሁለተኛው ስንሄድ ሲሚንቶ፣ ጫው፣ ውሃ አድርገን እነዚህን ማቴሪያሎችን ባንድ እናዋህድና ሲሚንቶና ሞላሰስ እንትን የተባለውን ባንድ ሳፋ እናዋህዳለን። እሱን ታዋህድን በኋላ ፋጉሎ ወይም ፍሩሽካ እንጨምርበታለን። እንግዲህ ያገኘነው እኛ ፋጉሎ ስላለ ፋጉሎን የተጠቀምነው ፋጉሎና እንጨምራለን። እነዛ ሁለቱ ተዋህዱ በኋላ አራቱ ነገሮች ተተውህደው ተዛ ፋጉሎ እንጨምራለን። እሱን ተጨመርን በኋላ ገለባ ነው የምንጨምረው። ገለባውን ጨምረን እናዋህድና ማዘጋጃ ሳጥኗ ላይ በፕላስቲክ አድርገን እናስገባና እንወቅጠዋለን። በጣም መወቀጥ አለበት እንዲያዝልን ማለት ነው። ሲሚንቶ ለማያያዣ ነው የሚጠቅመን። እሱን ተጠቀምነው በኋላ ለሃያ ደቂቃ ቆይተን ገመድ አንጠል ውስጥና ንወቅጥና 20 ደቂቃ ተቆየ በኋላ ገመዷን ስንዋጣት ቅርጹን ይዞ ወጣልናል። ከብቶ አንጠልጥለን የሚበሉበት ወይም የሚውሉበት ጋር እናንጠላጥላታል። እንደ ጨው እየራሱ ይጠቀሙታል ማለት ነው። ይህንን ሲጠቀሙ መጠቀም የሌለባቸው እንስሳቶች አሉ። የጋማ ከብት ፈጽሞ የተከለከለ ነው፣ መጠቀም የለበትም። የከሳ እንስሳት ወይም ጥጃ እስከ 6 ወር ያለ ጥጃ መጠቀም የለበትም። ነፍሰ ጡር እናት ወይም እርጉዝ ላሞች መጠቀም የለባቸው። ሌሎች እንስሳት የወተት ላምና በተለይ የድልቦች መጠቀም ይችላሉ። በዚህ መሰረት ጥንቃቄ ተደርጎ ማዘጋጀት ይቻላል የሚል ሀሳብ ስላለኝ ነው። አመሰግናለሁ። ያኮራኛል ሁሌም ያኮራኛል ድርሻ ያኮራኛል ታሪክ ስና ሽዋገና ባህለ ሁሌም ያኮራኛል።